አንዴ መጥቶ በዚያው መቅረት ለማይቻል ደጋግማችሁ ለመምጣት አቅሙና ፍላጎት ከሌላችሁ ከመጀመሪያው እንዳትሞክሩት። በጣም በጣም ትናፈቃላችሁ፣ በጣም ትወደዳላችሁ። የሀገር ምድሩ ላይን እጅግ የሚማርክ የሰው ፍቅርና መንፈስ ውስጥን የሚያሳርፍ ያላችሁበት ማታቁት በጣም የደከምን ሰዎች ስንመጣ ትልቅ ሀሴት የምናደርግበት ታላቅ በረከት ያለበት ሀገርና ህዝብ ስለሆነ እንኳን ደስ ያላችሁ። ጋሞች በሰላም በፍቅር በደስታ በመስጠት የሚታወቁ የማይጠገቡ እጅግ የሚያስደንቁ የኢትዮጵያ ምልክትና ምሳሌ የሆኑ ሰዎች ዜጎች ያሉበት ከባቢ ነው። ይህ ከባቢ ይበልጥ እንዲለማ ለኢትዮጵያ ብቻ ሳይሆን ለመላው አፍሪካ የኩራት ምንጭ እንዲሆን አቅማችን በፈቀደ ሁሉ ማድረግ የሚገባን ለማድረግ ጥረት እናደርጋለን። በጸሎታችን እናስባችኋለን። ደጋግመን እየመጣን እናስቸግራችኋለን። ሰላም ፍቅር ደስታ ይብዛላችሁ። እጅግ አድርጌ አመሰግናለሁ።